እናት ኢትዮጵያ በጣም ጥሩ ስም ነው። ሁላችንን ራሳችን በነጠየቅ የማን ልጆች ነን? መጀመሪያው የእግዚአብሔር እና የፈጣሪ ልጆች ነን። ከዛም የኢትዮጵያን ልጆች ነን። የኢትዮጵያን ልጆች ሆነን በአሁኑ ሰዓት እናታችን ታማለች። እናታችን መከራ ላይ ነች። እናታችን አልጋ ላይ ነች። ለምን ደባል ስትጠየቁት የታማኝ እናት ልጆቿ ትደፍራለች። የታማኝ እናት ልጆቿ ትገባለች። የታማኝ እናት ልጆቿ ከቤቷ ትፈነቅላለች። ሀገራችንን እናታችን ስለሌለች እናታችን ክብር በነበረበት ሰዓት የሞቷ በህይወት ያለው ልጆቿ ቀርቷ የሞተው ሰው ክብር በተሰጠበት አገር ነበረች። አሁን ያለንበት ሀገር በህይወት ያለን ቀርቶ የሞተን ልጆቿ እንደ ከብት በምረት የተጎጠጠበት ሀገር ነች። የሀገራዊ ሟቷ ታማ የሆነበት ምክንያት ብትየኩል ምን ብባል ልጆቿ እንደ እንስሳ በእንጨት ላይ የተቀሰለበት ተሰቀለው የኖረበት ሀገር ነን። እናቷ ታማ ልስንል የሚያልንበት ምክንያት አንድ የሆነ ልጃግራች ልጅ ጦቷ የተቆረጠበት ሀገር ነች። እኛ ግን ከልቤ ነው የምናገረው። ማንነቴን ከማንም ሰው አይደለም ያገኙት፣ ከብሔር አይደለም ያገኙት። ማንነቴን ያገኙት ከፈጣሪና ኢትዮጵያ የሚባል ምድር ነው። በማንነቴን አንከብም። እኔ ስወልድ እንደዚህ ጥቁር ሆኜ ወልዳለሁ ብዬ አማራጭ አልነበረም። ከአኛክ የሚባል ቦራ ስትን ወልዳለሁ ብዬ መርጫ አላቅም። ገንቤ ለምትባል ምድር፣ ኢትዮጵያ ለምትባል ሀገር፣ አፍሪካ ለምትባል ኮንቲነንት ጥቁር ሰው ለምትባል ሰው መርጬ አላውቅም። የፈጣሪ ብቻ ነው። እኛ ሀገራችን ያለንበት ሀገር በአሁኑ ሰዓት ቅድም ብያለሁ፣ ሁላችንን የመጀመሪያው ጊዜ ነው። ስለ ሀገራችን የፈራሁት ሜቢ ሀገራችን እንደ ሊቢያ ሊሆን ይችላል፣ እንደ ሊቢያ፣ እንደ የመን፣ እንደ ሱሪያ ወይም እንደ ዩጎዝላቪያ። እቺን ነገር ከዚህ በፊት ብዙ ሙከራ ተመክሮ ነበር እንዲፈረስ። በውጭ ዜጎች የሰለጠኑ አገሮች አልተሳካም። የባንዳ ልጆችን አያታቸው ሙከሮ አልተሳኩ። አሁን የተሳካ ነው። ወደንታለን እኔ ሁሉ ስነጋገር ከልቤ የምናገረው በማስመሰል ለእኔ አላምንም። እኔም የልቤ ብነጋገር ብን ጥሩ ይለኛል። ለእኔም ለደስታዬ እያንዳንዳችን ራሳችን መጠየቅ አለብን። አገራችን እንደዚህ የሆነበት ምክንያት ለምን? ቀዮች ተላተት አይደለም። ይችን እናት ሁላችን የወልደው እናት የወለደ ልጆች አሉ። ክፉ ልጆች፣ ፍቅር የሌሉ፣ ክብር የሌሉ፣ ራሳቸውን የማይወዱ እናታቸውን እንዲያጠፉ ስንት ሙከራ ተሞክሮታል። ራሱ እናቱ የሚወዱ ሰው እቺ ሴት ወንድ ሴት አዳሪ አይጠራም። እኛ ሀገር መመራመሪዎች ነበሩ፣ እስካሁንም አሉ። እዚህ ተወልዶ ኢትዮጵያ እቺ ሴትዋ አገሪቷ እንደ ሴት አዳሪ ክብር የማይሰጡ ሰዎች አሉ። እነሱ ይችን የእናት ሀገር ልጆች ናቸው። ሀገሩ እንዲበጠን እኛ እንዴት እንስሳ ሲከለል ውስጣችን ያለ ማንነታችን ሲቀማ አብሮነታችንን የተዘራው ሁላችን በሀያ አንደኛ ክፍለ ዘመን በብሔር መደራጀት ድንቁርና ነው።
በዳር መደረቶች ተፈን ነው ለኛ ብቻ ሆነ ነው እኛ ህግ መንግስት አይታቸው ከሆነ በዶራስዶች ህዝቦች ማናቸው ዶር ማናቸው ዶራስዶች ማናቸው ህዝቦች እኛም አልጠየቅንም ተቀበለናል እንደውለት መሰለኝ ወንድምጥያቶች እኛ ነን እንዲዝራልን ነው ዛሬ ይሄ ሆነ ይከለኝ ዛሬ ከዚህ ይጣያል ነበር ቅድም ብያለሁ ያምን ነውበት ሀገር ነው አገር እኮ ህግ ምኖር አለበት ሰው በደሩ መገደሙ በእኛ ታሪክ አይታወቅም ሰው እንደ እንስሳ ወሞተ ረሳ አያቶቻችን ሰው ከሞተ በኋላ መቃብር ሆደን መቃብሮች ስጋስገባን ሰንበትን ክብር ሰጠን እንሄዳለን አሁን ግን አይደለንም አያቶቻችን የኖረበት ያንን ይቀርበልኝ አሁንም ሁሉም መገልገል ነው ያለንበት አያቶቻችን በነበረበት ጊዜ ልዩ ተንሳ ዩሮፒያን ሳይሆን መከላከያ ሳንደር በሕግ አምላክ አሁንም አምላክ የለም አሁንም እግ የለም እኔ ግን ተስፋ አልቀረትም ለአቶ ጋር የተለኩት ነገር ምንድን ነው እናታችን ታማለች ብያለሁ ልጆቿ ወልመሳ 17 ዓመት የዛሬ 13 ወር አቢ ከመጣ በኋላ አቢ ስለ ኢትዮጵያ ሁለት ስለ አንድነት ስነጋገር ስንወለድ ስንኖር ስንሞት ኢትዮጵያን ስናል ሁላችን አቢ ተቀበለናል የተቀበልንም በዶሩም በፖለቲካ ፓርቲ አይደለም በሀገር ወዳት ነው እኛ ሁላችንም እኛምተማ የታማኝ ናታችንን ልጅቷ ልጅዋ ሊያዳብሰን ሸተናል ኢትዮጵያ ወጣባን ነገር ወልመዝ እንደ አንድ ልጅ ልጅው ሊያዳብ ተጥበት ለሃዱ አሰረቀፍነን አሁን ላይ ፈተና ላይ ነን ልጃችንን በጥንቃቄ ይዛል ወይ ያለ ለውጥ ያለና ማራችን ሁላችን ተሰብስበን ልጃችንን responsible in the home በላን ባንበት ቦታ አማራፋን ምን ወሙሳን ምን ትግሬሳን ምን ሙስሊምሳን ምን ፈንተሳን ምን ግን እኔ ተፋለኝ ቅድም ብያለሁ እቺን እንደ ሀገር እስከ ዛሬ ድረስ ያቆየን መከላከያ አይደለም መንግስት አይደለም የተማሩ ሰዎች አለ የኢትዮጵያን ህዝብ ነው ህዝቡ ማሃሩ አሉ እንግሊዝ ቢስካሉ ድረስ ተፈዋ ፈርሱም ሰንጠኞችና አዘርኞችና ራሳቸው የማይወዱ ኢትዮጵያን ለመፍረስ መፈልጉ ሰዎች ለምንይሰጥ ምን አስራለፈ ምልክት ምንድን ነው ከዚህ በፊት ስላልተ ነው ድምፃቸው እንደ ከፍ ከፍ ሆነበት መድራጀት ግን ይችላል ተስፋ ብዬ ቦታ ያወበት አሁን ተልብት አንድ ምሳሌ ፕላንተን የሆነ ልጆች አጋብዙኝና አለም ቴዶር ሄድኩት እዛ በሄድኩበት ሰዓት አንድ ፊልም አለ ሁሉም ሰዎች የንዳንዱ ራሱን ወቅት ያ ፊልም ማየት ወዳቸው ማየት አለባቸው ኢዳር ነው ኢዳር አስረውለት ኢዳር በኛ ካልቸር ቆሻሻ የምንሰራበትና ቆሻሻ የምንቃጠልበት ቀን ነው ያንዳንዳችን ወራሳችን ኢዳር የምንወስድበት ቀን አሁን ይመስለኛል ያ ቆሻሻ ምርጭ ቆሻሻ ሳይሆን ምርጫችን ቆሻሻ እንድንቃጠል ይሄ ዳርነት የጥንትነት ያ ቪዲዮ አይታችሁ ከሆነ የቪዲዮ ዋናው አክትረስ አገሬ የምትባል ልጅ ልጅቷ ምን አይነት ኢንተለጀንስ እንደሆነ ስንት ጊዜ ወልመት ወባራታ አምስት ጊዜ ነው ያለቀስኩት ልጅቷ ከዚህ በፊት በሚለው ጊዜ የተሰራ ሰራ አንድ ልጅ ሰዎች ለመፈደስ መደሰት ስጉር ይሰራል ኦር ወቅት ይሰራል ያ ቪዲዮስ
ከዛ ያገኙት ራስ መውደድ ስሙና እኛ ማን እንደሆነም ክብር ያንዳንዳቸው ያ ቪዲዮ ብታዩ ለልጆቹ ያልኩት ልጅቷ አክተርስ አገሬ ነች እና እንኳን አገሬ ማርያም ነች ብዬ ነገርኳቸው። እና ያ ተስፋ ነው ለኔ። እናንተ ተስፋ ናቸው፣ እያንዳንዱ ሰዎች ተስፋ ነን። ጸንተኞት ምንድን የሚለው ኢትዮጵያ የአማራ ነው ብሎ መሆን ናቸው። ኢትዮጵያ ሁላችን ነን እና ኢትዮጵያ ሁለታችን አንድ ዶር አይደለም የሰጠን። በአሁኑ ሰዓት የምትጠቀሙ ቃሎች አሉ ስግብ ብሎ መፍተኛ ብሎ አገር መውዳት ገብትጃ ከሆነ እሱ መፍተኛ ሆንኩት። በመጨረሻው መደባጀት ብያለሁ። አገር ለመኖር ሰው መኖር አለበት። ሰው ደግሞ ዝም ብሎ መኖር የለበት። ሰው መደባጀት አለበት። እስከዛሬ ድረስ እኛ ካልተደባጀን እኛ የፈጠንን ለፈጣጥን የፈጠን ኢትዮጵያ እናታችን አልጋ ላይ ጣማኝ ምትሃማኝ ናትን ካልጋ እንዲነሳ መደባጀትን ሁላችን መስዋዕት መከፈል አለብን። ቀና ጭምር እኔ የማንም ፖለቲካ አባል ሆኜ አይደለም ወይ አላቅም። ፖለቲካ ግን አልገባም። ለሀገር ማዳን ከሆነ ፖለቲካ ምን ይገባበት ምክንያት የለም ብዬ አምናለሁ። እኛ የአገራችንን ችግር ምንድነው ሁላችን እናውቃለን። በርተኝነት በርተኝነት ስብና ማኩ ሰዎች አገራችን ለማዳን ምንም አንድ ነገር ብቻ ነው። እኛ ስንወለድ ቋንቋ አልነበረም፣ ሃይማኖት አልነበረም። ስንወለድ ሰዎች ነን። የሁላችንም ማንነት ብዙ ናቸው። እኔም ማንነትም እናንተ እዚህ ጋር ያለው ስማኝ ስለማታውቃችሁ ወደም ትላላችሁ። እኔም ማኩ ሰዎች ካለ አንድ ምላታ የወረ ጥቁር ሰው ይመራገራል ብሎ መነጋገር ይችላሉ። የኔም ማንነት ሁሉም የሚያጠቃለን ለአሳፍር የፈለጉት እኔ በተወለድኩበት ሰዓት ጋምቤላ ውስጥም ጎረቤት ያሉ ሰዎች ምድነ ዛሬ ቀን አንድ ይዛጋ እርጎች የነበረ ሴትዋ ወንድ ልጅ ወለደች። ከዛ ባረያ ወንድ ልጁ ሲሞት ሰሚው ባን ብለው ከዛ ቢጠር ከወጣ ጋምቤላ ሌሎች ዶር ያሉበት ብሎ እኛ ብሬትን ሰጡት። ከጋምቤላ ወደ አዲስ አበባ ሲመጣ ወጣው ለጋምቤላ ብሎ ሰምሰጡት። ከአዲስ አበባ ወደ ካናዳ ሲሄድም ወጣው ጥቁር ሰውዬ ወር ከካናዳ ብለው ከጋምቤላ ያ ገጠር የተወለድኩበት እስከ ውጭ አገር ኋላ ያልቀረው ይቀር ያልቀረው ነገር ምንድን ነው? ሰው ነኝ። አገራችንን በአሁኑ ሰዓት ስልጣን ለማግኘት ገንዘብ ለማግኘት ለጥቅም በወርድነት እንጀራ ሆኗል፣ መነገጃ ሆኗል። አገሩ እንደሚፈረስ እንኳን ወደ ደረጃ ደረጃ ደረሰው። እኛ ግን ለመመለስ ስምፕል ነው። እኛ ሰዎች ነን። ሰው በመሆናችን ሰው በመሆኑ ክብር ነው። ሰው በመሆኑ ኃላፊነት ነው። ስለ ብሔሩ ብቻ የምንነጋገሩ ሰዎች ፈጣሪ የሰጠው ሬስፖንሲቢሊቲ ራሱ ዝቅ አድርገውት ፈጣሪ እያንዳንዳችን ስንፈጠር ሰው በመሆናችንን ለራሳችን ቀርተን ለቤተሰቦቻችን፣ ለጎረቤቶቻችን፣ ለሀገራችንን፣ ለዓለማችንን ሳይሆን ከነኝ ትፈችምር እኔም አኛታኛ ግን የኦሮሞ የአማራ አማራ የትግሬ ትግሬ የሚሉ ሰዎች ራሳችን ዝግ እንደሆነን ታያላችሁ። እንደዚህ ራሳችን ዝግ የሚሆኑ ሰዎች ግን ራሳችን መመርመር ከነሱ ብንመራ ድንቁርነት ማለት ነው። ከዚህ የተቻለ ራስን መወድ ህዝብን መወድ እንደሆናት የሚመሰል መሩ መመረት እንችላለን። ወገን ጠላል የአንድ እናትና የአንድ አባት ልጆችን አሁኑ እናታችን ታማለች፣ እናታችንን ታማለች ልጆቻችን አለን ልጆቻችን እያንዳንዳችንን አደራ አደራ እችን ነገር እስኪ አገር እንደዚህ ያቆየን ከኛ በፊት የነበሩ ሰዎች መታት መስል ቀፈሉ ነው። እናንተ መስዋዕት ልብ ከፍላችሁ ነው ወይ? ካልሆናችሁ ወደ ቤታችሁ ስትሄዱ ከዚያሩ ጀምሩ። ብልሳችሁ ስሩ።
እኛ አገር እንዲ አገር እንዲቀጠል ከዛም ካዲው ከማንም መጠበቅ የለበትም። ራስ ደርሶ ከፈረም ራስ ከደርሶታችን ከፈረም ኢትዮጵያ ለዘላለም ማይኖርበት ምክንያት የለም። እኛ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።